ሰላም ጤና ይስጥልኝ ቤተሰቦች እንዴት ናችሁ? በዛሬ ቪዲዮአችን ላይም እንደተለመደው ኢንጆይ የምታደርጉበትን አሪፍ ጌም ይዤላችሁ መጥቻለሁ። አብዛኞቻችሁ እንደምታውቁት የድሪም ሊግ 2024 አዲሱ አፕዴት በፈረንጆቹ አቆጣጠር ኖቬምበር 30 ላይ ወይም ከ3 ቀናት በፊት እንደተለቀቀ ወይም ሪሊዝ እንደተደረገ የምናስታውሰው ነው። በዚህ አፕዴት ላይ ከተካተቱት ነገሮች መካከል በክረምቱ የዝውውር መስኮት የተከናወኑ የተጫዋቾች ዝውውር፣ አፕዴትድ የሆነው የተጫዋቾች ሬቲንግ እንዲሁም ደግሞ የአዲሱ ሲዝን የክለቦችን ማሊያ ያካትታል ማለት ነው። ከዚህ በተጨማሪም የጌሙ ግራፊክስ እንዲሁም ዩዘር ኤክስፒሪየንሱ አፕዴትድ ስለሆነ አሪፍ ጌም ፕሌዎችን ኢንጆይ ማድረግ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ይህንን ቪዲዮ ላይክ በማድረግ ጀምሩት። አሁን በቀጥታ ወደ ዛሬ ቪዲዮአችን አልፋለን። መግቢያ ላይ እንደነገርኳችሁ እንግዲህ ድሪም ሊግ 2024ን እንዴት አውርዳችሁ መጫወት እንደምትችሉ አሳያችኋለሁ። ይህንን ጌም ለማውረድ የምንከተላቸው ስቴፖችም ከዚህ በፊት ካሳያችሁ ጋር ይመሳሰላሉ። ምንም አይነት የኦቢቢ ወይም የዳታ ፋይል ሳናወርድ በቀጥታ በአንድ ክሊክ እንዴት ከፕሌይ ስቶር ላይ እንደምናወርድ አሳያችኋለሁ። በቅድሚያ ይህ ስቴፕ እንዲሰራላችሁ ቪፒኤን ማብራታችሁ እንዳትረሱ። ባይ ዲፎልት ጌሙ ፐብሊሽ ሲደረግ እኛ ሀገር ላይ አቬሌብል ስላልሆነ ሎኬሽናችንን በመቀየር ወደ ፕሌይ ስቶር እንገባለን ማለት ነው። ቪፒኤናችሁን ኮኔክት ካደረጋችሁ በኋላ ወደ ፕሌይ ስቶር አፕሊኬሽኑ በመምጣት አፕሊኬሽኑ ጫና አድርጋችሁ ትይዙታላችሁ። ከሚመጡላችሁ አማራጮች ውስጥም የኢንፎርሜሽን ምልክት ያላትን ወይም አፕ ዲቴይልስ የምትለውን ኦፕሽን ክሊክ ታደርጋላችሁ። በመቀጠል ወደ ታች ትንሽ ስክሮል ታደርጉና ስቶሬጅ ኤንድ ካሽ የሚል ሴቲንግ አለ፣ እሱን ክሊክ ታደርጋላችሁ። ከዛም እዚች ጋር የምትመለከቷትን ክሊር ስቶሬጅ የምትለውን በተን ክሊክ ታደርጋላችሁ። በተኑንም ክሊክ ስታደርጉት አፕሊኬሽኑ በስልካችን ስቶሬጅ ውስጥ እንዲሁም በካሽ ዳይሬክተሪ ውስጥ ያስቀመጣቸውን ኢንፎርሜሽኖች ያጠፋል። ስለዚህ አፕሊኬሽኑን በድጋሚ ስንከፍተው ቪፒኤናችንን ኮኔክት ባደረግንበት ሀገር ላይ ቤዝድ ሆኖ ሎድ ያደርጋል ማለት ነው። እንደምታዩት እዚህ ጋር የባነር ማስታወቂያዎችን እያመጣ ይገኛል። ስለዚህ ሎኬሽናችንን በትክክል ቀይረናል ማለት ነው። በመቀጠል የምታደርጉት ምንድነው? እዚህ ሰርች ባር ጋር በመምጣት DLS 24 ብላችሁ ሰርች ታደርጋላችሁ። ሰርች ካላችሁት በኋላም ጌሙ የሰርች ሪዛልት ውስጥ የማይመጣላችሁ ከሆነ የስልካችሁ ሲስተም ከጌሙ ቨርዥን ጋር ኮምፓቲብል አይደለም ወይም አይሰራም ማለት ነው። እንደምታዩት እዚህ ጋር የጌሙ ሪዛልት አልመጣልኝም። ያ ማለት ጌሙ እዚህ ስልክ ላይ አይሰራም ማለት ነው። ነገር ግን እናንተ ሰርች አድርጋችሁት ልክ እንደዚህ ይመጣላችሁ ከሆነ ጌሙ በትክክል ስልካችሁ ላይ ፋንክሽን ያደርጋል ማለት ነው። የጌሙ ሳይዝ 500 ሜጋባይት አካባቢ የሚደርስ ነው። እሱን ዳውንሎድ ካደረጋችሁ በኋላ ኢንስታል በማድረግ ጌሙን ኢንጆይ ማድረግ ትችላላችሁ። Let's look at the away team. Well, let's get going with today's game. That's nicely played. Koyate with the ball. What a ball! Is this a goal? There was way too much power on that shot. Too much power on that strike. It's gone over the goal. He's played it long. Is this a goal? Slotted home. So the first goal today, great work from the player there, and I'll be hoping to get more. And that one swung into the box. The defender could be in trouble here. Oh, well timed. The assistant's kept his flag down, he's onside, and he's one-on-one with the keeper. Oh, and they've drawn level. Good work there to get on the score sheet. The manager, let's take another look at it. He's headed the ball forward. Won the ball. He's got the ball at his
1-1 and an evenly matched game, but no one could get that winning goal. Great performance by this player. He fully deserves to be named man of the match.